ሰላም ውድ የዚህ ቻናል ቤተሰቦች እንኳን ደህና መጣችሁ። የዛሬ ቪዲዮአችን ደግሞ የምናየው ባለፈው እንዳየነው ሁሉንም የአዶቤ ሁሉንም ባንል አፍተር ኢፌክት፣ ፎቶሾፕ የመሳሰሉትን ጭነናል። ዛሬ ደግሞ ኤክስፖርት ማድረጊያቸው ነው የምንጭነው። ስለዚህ ኤክስፖርት ማድረጊያቸው ደግሞ ሚዲያ ኢንኮደር የተባለ የአዶቤ ፋይል ነው። እሱም ትንሽ ስፔስ ይወስዳል፣ ግን የግድ ያስፈልጋል ኤክስፖርት ለማድረግ። ከዛ ወደ ታች ወርዳችሁ የባለፈውን ስቴፕ ትከተላላችሁ። ከዛ በፊት ግን ያላያችሁት ለዚህ ቪዲዮ ብቻ ብላችሁ የመጣችሁ ሰዎች ደግሞ አሳያችኋለሁ። ስለዚህ ዳውንሎድ ናው በሉት። ዳውንሎድ በ8 ሰከንድ ውስጥ ስታርት ያደርጋል። ዳውንሎድ ናው በሉት። አሁን ዳውንሎድ ነው እንዳላችሁት አሁን የባለፈው ስቴፕ ነው የሚደገመው። አሜዚንግ ፋይል ሆስቲንግ ጋር ይወስዳችኋል። ትንሽ ጠብቁት። አይዲኤም ፋይል ማናጀር ይመጣል። ከዛም ስታርት ዳውንሎድ በሉት። ዳውንሎድ ማድረግ ይጀምራል። እኔ ዳውንሎድ አድርጌ አዘጋጅቼ ነው የጠበቅኳችሁ። ስለዚህ አፕስ ላይ ታገኙታላችሁ። ይሄው እኔ ኤክስፖርት እንትን ብዬዋለሁ፣ አንፓክ አድርጌዋለሁ። ስለዚህ ሴትአፕ ላይ ገብታችሁ ሴትአፑን ዳውንሎድ በሉት፣ የስ በሉት። ከዛም ይሄው ዳውንሎድ ማድረግ ጀምሯል። ዋይፋያችሁ መጥፋቱን ኦፍ መሆኑን አትርሱ። ከዛም ኮንፈርም ትሉታላችሁ። የፎቶሾፕ ሎጎ ነው የሚያመጣው፣ ግን ይለያል። ስለዚህ ስታርት በሉት። ዳውንሎድ ማድረግ ይጀምራል። እኔ እንደ አዶቤ አኒሜት አዘጋጅቼ ነው የጠበቅኳችሁ። እዚህ እኔ ኤክስ ለዋለሁ ኩዊት። ከዛም ይሄው ዊንዶ ላይ ሚዲያ ኢንኮደር ብዬ ስጽፍ ይሄው አገኘዋለሁ። ኦፕን ፋይል ሎኬሽን ይሄው አገኘሁት። ሴንድ ቱ ዴስክቶፕ ሾርት ከተላለሁ። ከዛ ይሄው መጣ። ይሄው ይሄ አጭር ቪዲዮ ነው። ኤክስፖርት ማንኛውንም የአዶቤ ፋይል ኤክስፖርት እንዴት እንደምናደርግ እንዳሳያችሁ ከፈለጋችሁ ላይክ አድርጉ። ግን ይሄው ሚዲያ ኢንኮደርን ዳውንሎድ እንዴት እንደምናደርግ ያው አሳይቻችኋለሁ። አጭር ቪዲዮ እንደሆነች አውቃለሁ። ሚዲያ ኢንኮደርንም እንደ ኤዲቲንግ ሶፍትዌር መጠቀም እንችላለን። ግን እኔ ለኤዲቲንግ ሶፍትዌር ደግሞ የምጠቀመው ዋንደርሼር ፍሊሞራ ነው። እሱን በሌላ እንትን ማለት እንችላለን። ስለዚህ ፎልደር ደግሞ ከፍተን አዶቤ ብለን አዶቤ ብዬ ሁሉንም እዛ ውስጥ አስገባዋለሁ። ትንሽ ቆዩ። ፕሮሰሰራችሁ ምናምን ፈጣን ከሆነ ወዲያው ይመጣል። የኔ ስለሆነ ነው። ይሄው መጣ። ይሄው አዶቤ ሚዲያ ኢንኮደር ማንኛውንም የአዶቤ ፕሮጀክት ኤክስፖርት ማድረግ ይችላል። አፍተር ኢፌክት ላይ ገብታችሁ ሴንድ ቱ ሚዲያ ኢንኮደር ብላችሁ ኤክስፖርት ማድረግ ትችላላችሁ ማለት ነው። ስለዚህ ሃው ቱ ዳውንሎድ አዶቤ ሲሪየሳችን በዚህ ያልቃል። እንደወደዳችሁ ተስፋ አደርጋለሁ። ላይክ እና ሼር ሰብስክራይብ አድርጉ። የበፊቱ ቪዲዮቹን ካላያችሁ ወደ ኋላ ተመልሳችሁ ማየት ትችላላችሁ። ስለዚህ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ